አበሳዬን ሁሉ አውቀው እርፋሙ ልብሴን ቀየረ እርፋሙ ልብሴን ቀየረ ሰይጣንን ገሰጸው የቆ የኔ ነው አለ የኔ ነው ብሎ አሳፈረ ሃሌሉያ ከሳት ውስጥ የነጠቀኝ በሕይወት ኑር ያለኝ አዳነ ኢየሱስ ነው ጌታ ነው ያዳነ ኢየሱስ ነው ራራልኝ ኢየሱስ ነው ላክብረው ያዳነኝ ኢየሱስ ነው ራራልኝ ኢየሱስ ነው ላክብረው እግዚአብሔር ካመን ሰለው ዙሬ ከበበ ሊወግረኝ ድንጋይ ላነሰበ አቤት የማዳን ጥበቡ የማይመረመር ነው ፍርዱ በልልታ ከኔ ጋር ስገዱ እስቲ ለእግዚአብሔር ክብር አምጡ ከሳት ውስጥ የኔ ተቀኝ በሕይወት ኑር ያለኝ ያዳነ ኢየሱስ ነው ጌታ ነው ያዳነ ኢየሱስ ነው አራልኝ ኢየሱስ ላይ አጉረምርመውበት ነበር ከኃጢአተኛ ጋር ሊውል ገባ ብሎ አንጎራጎሩ ይላል ባለመድኃኒት የሚያስፈልጋቸው በሽተኞች ናቸው በሽተኞችን ያከምኩ ነው ያልኩት አክሞ ሰው የሚያረክ ዓለም ኤክስክሉድ ታረጋለች ባጢያት መጣሏ ሳይሆን ባጢያት ማድቀቋ ማጎሳቆሏ ሳይሆን ኃጢያተኛን ደሞ ትጸየፋ ሃይማኖት ይጸየፋል ኢየሱስ ግን መዳኒት ነው ኢየሱስን ክኒኑን መዳኒቱን ሙጦ ደና የሆነ ሰው እዚህ ቤት አለ ወይ ሃሌሉያ ኢየሱስን ማንነት ስላላወቁ አዋዋሉ ግን አሉ አገልግሎቱ ግን ቦሌ አካባቢ አይደል ቢሆን ኖሮ ሲያዩ የበሽተኛ ማአት እንከን ያለበት ችግር ያለበት ማአት ሲያዩ የአንካሳ ማአት የአይነ ስውር ማአት ሲያዩ የኃጢአተኛ ማአት እሱ ግን ባለ መድኃኒት እኮ የሚውለው በሽተኛ መካከል ያከምኩ ነው አክሞ ሰው የሚያረግ በፍቅር አክሞ ሕይወቴን ያድሳል ለውለታው ምላሽ ከቶ ምን ይገኛል ነፍሴ ሆይ እግዚአብሔር አምላክ ነውና ስገጅለት ማሃሪው ጌታዬ መስጋናዬ ሳለት በሕይወቴ ሁሉ እኔው ልግዛለት ቸርነቱን ልንገር ምሕረቱን ልዘምር ቅኔውን ልቀኝለት ኦ ቅኔ የጫንቃይ
ጌታይ ደርሶ ጣልልኝ የእዳይ ጽፈት በሞቱ ሻርልኝ ምህረቱ ድንቅ ነው በኔ ላይ ያሳየው ከእግሩ ስር ወድቄ ጌታዬን ላክብረው ኑኃሚን በሞዓብ ሕይወት ብትመራ የልጇ ሚስት ቶርፋ ስማ ተለየቻት ስማ ተለየቻት ጊዜና ሁኔታ አላምር ሲላቸው ስመው የሚለዩ ዛሬም ስንቶች ናቸው ዛሬም ስንቶች ናቸው አለይ ወዳጅ የማይከዳው ኑሮ ቢያው ምድረ በዳ የቀረበ ሲር ያጀበ ሲበተው ቀና ቢሳይ አላጣሁመንት አላጣሁመንት አሌሉያ አላጣሁመንት አላጣሁመንት አይ ወዳ የማይከዳው ኑሮ ቢሆን ምድረ በዳ የቀረበ ሲርቅ ያጀበ ሲበተው ቀና ቢሳይ ሃሌሉያ ሃሌሉያ እሱ ራሱ እኮ ምህረት ነው። እንደዚህ ድንጋይ በያዙ ሰዎች መካከል የተንበረከከች ያቀረቀረች ሴት ካሁን አሁን አናቴ ናፈረሱት ሞትኩ ገደሉኝ ቀና ብላ ማየት ያልቻለች አልሰራውም ኃጢአት ብላ እንዳትል ተገኝታ ነው የሚለው እጅ ከፍንጅ ተያዘች እሱ እስቲ ምን እንደሚል እናያለን ከሱ ፍርድ በኋላ ነው ምን ጨፈልቃት ብሎ እናንተ አጥያት የሌለበት አስቀድሞ ምን ያርጋል አንድ ባንዴ ተወቀሱ ቀደም እየፎከሩ የመጡ አንድ ባንድ ጠፍተው ቀና ስትል ኢየሱስ አለ ምን ይለኝ ይሁን ብላ ስትጠብቅ እኔም አልፈርድብሽ አረ ኢየሱስ መዳኒት ነው በለስቲ ሃሌሉያ እኔም ምን አላደርግብሽ እጂ እንግዲህ ወዲህ ኃጢአት አትስሪ ከኢየሱስ ጋር ተገናኝቶ ሰው ደና ይሆና እኔ ለዚህ ቤት አዋጅ አለኝ ዛሬ እንዴት ደና መሆን ያለበት ነገር ምን አይነት ነገር እንደሆነ አላቅም ግን ኢየሱስ ደና ያረጋ ኢየሱስ ጋር መጥቶ ተበላሽቶበት ሄደ ኢየሱስ ጋር መጥቶ ሙት ይዞ ሄደ ይለ ኢየሱስ ጋር ይዞ መጥቶ እንቆቅልሽ ይዞ ሄደ ይለ ዝብየት ኢየሱስ አለ ደስ ይለኛል ባጢያ ተሸማቀው ያቀረቀረን ቀና አርጎ ምሮ ፈውሶ ደና አርጎ የሚል ጌታ አንኔው ታሪክን ቀያሬ
ምስኪኑ አክባሪ ማነው የድሃ ደግ አባት ማነው ደከመ ብርታት ማነው ታሪክን ማነው ምስኪኑ አክባሪ ማነው የድሃ ደግ አባት ማነው ደከመ ብርታት ጌታ እኮ ነው አጠገብ የሚቆም ጌታ እኮ ነው ቀኑ ስጨላልም ጌታ እኮ ነው ውስጤ የሚገባው ጌታ እኮ ነው የማያውቀው ጌታ እኮ ነው አጠገብ የሚቆም ጌታ እኮ ነው ቀኑ ስጨላልም ጌታ እኮ ነው ውስጤ የሚገባው ጌታ እኮ ነው ራሄው አላለቀም ጻድቅሱን ታምኖ አልወደቀም ራሄው አላለቀም ጻድቅሱን ታምኖ አልወደቀም ሰባቴ ወደቀ ሰባቴ ተነሳ አንዴ ወዶታልና ደምን ይርሰው ተንሰፈሰፈለት አንጀቱ እንደምን ሰፊናት ምህረቱ ለስምህ ክብር እንሰጣለን የምህረቱ ዕቃ ነው አስቀድሞ ባዘጋጃቸው በምህረቱ ዕቃዎች ላይ አይደለም እኔ የምህረቱ ማሳያ ነኝ ሃሌሉያ እንደዚህ በፊቴ እግዚአብሔርን ያመለኩ ሳይ ለኔ የሚሰማኝ ወደስ የሚፈሰው ይሁሉ የምህረቱ ዕቃ ነው እግዚአብሔር ምህረቱን የገለጠበት ምህረቱ ባለጠግነት የተገለጠበት ክብር አምጡ እስቲ ለክብር ጌታ አስቀድሞ ባዘጋጃቸው በመረቱ ቃዎች ላይ ነው የሚለው እኔ የመረቱ ቃ ነኝ ነገሩ ለኝ እኔ መረቱ የተገለጠብኝ የመረቱ ቃ ነኝ ብሎ የመረቱ ሰጥቶ ማሳያ እኔ ናይተ ምን ይገባል መሰለኝ እግዚአብሔር መረት ይገባል ሃሌሉያ ሃሌሉያ ክብር ይሁን ለወልድ ክብር ይሁን ለመንፈስ ቅዱስ ክብር ይሁን ዘላለም በፍቅር አይኖቹ ሁልጊዜ የሚያየኝ አለቅም ከቶ አልተውህም ኢየሱስ ስላለኝ አንተን ልያለኝ አልፍራም ከቶ አነው ከፍቅ ሚለየኝ
ፍቅር አይኖቹ ሁልጊዜ የሚያየው አለቀህም ከቶ አልተወህም ያለ ኢየሱስ ስላለኝ አንተነን ያለኝ አልፍራም ከቶ ማነው ከፍቅ ሚል የኝ እንዲያድን ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስመል ዛሬም ያውቃል እግዚአብሔር ያውቃል እንዴት እንዲያድን ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስመል ያውቃል እግዚአብሔር ያውቃል እግዚአብሔር አመልኩት እርሱ ያለው መተና ሆነ የሚያልክሰተ የሚያመልኩት እርሱ ያለው መተና ሆነ የሚያልክሰተ የትንደያዲ አውቃለ እግዚአብሔር አዲክ ቢከበበ ተፋታን ሰራርቶ ባመጣኝ ኑሮ ያን የተገባው ለያድን ይመጣል እግዚአብሔር ባሪያው ባመጣኝ ኑሮ ያን የተገባው ለያድን ይመጣል እግዚአብሔር የሚያመልኩት የርሱ የሚያልክሱት ዛሬ የርሱ የሆኑት በፈተናው የሚያልክሱት ሃሌሉያ የኔ አባት ዛሬም በዙፋን ላይ በግርማው አለ ሃሌሉያ ድብልቅ ሕዝቤ ነው ከግብጽ ወጣው የእግዚአብሔርን ወገን መለየት ከባድ ነው ቢሆንም አምላኬ የርሶኑትን ያውቃል
ማውረስ ያለበትን ትውልድ ያሻግራል። ቢሆንም እግዚአብሔር የእርሶን ውትር ያውቃል። ማውረስ ያለበትን ትውልድ ያሻግራለው። ቃል እግዚአብሔር እንዴት እንዲያስመል ታውቃል። እግዚአብሔር ቃል እግዚአብሔር እንዴት እንዲያድ ታውቃል። እግዚአብሔር ቃል እግዚአብሔር እንዴት እንዲያስመል ታውቃል። እኔ ጌታ ዛሬ ታውቃል የሚያመልኩት የሚያመልኩት ከእርሱ ፈተና ሆኖ የሚያፍሰት የሚያመልኩት ፈተና ሆኖ እግዚአብሔር ባሪያዎች ማንም አይጎዳ። ቀሳፌው ሲመጣ ያንን መለከት አልፍም። የማምለጥ አለት ነው ዛሬም ያስመልጣ። በእርሱ የታመነን እጅ ያሳፍራለሁ። የማምለጥ አለት ነው በእርሱ ታመነ እንዴት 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 እንዲያስመል አውቁ እንዴት እንዲያድ ሃሌሉያ። ይህ መገለጥ የሚበዛበት መድረክ ስለሆነ ነው መሰለኝ። እግዚአብሔር ዳዊትን በተለያየ መንገድ ነው ያዳነው። አንዳንድ ቀን ሳኦል ላይ እንቅልፍ ጥሎ ሃሌሉያ ሰይፍ ጦር ምናምን ሰራዊት ይዞ መጥቶ ማለት ነው በእንቅልፍ ለሽ ምናምን ከባድ እንቅልፍ ወደቀበት ይላል። ምን ነው አሜን አትለው? ግን አሁን የማምለጥ አለት የሚለው ቃል የሚገርማችሁ መዝሙሩን ስንት ጊዜ ዘምር ያለው ግን እዚህ ነው የሚበራልኝ። ያ የማምለጥ አለት የሚለው ኮንሰፕት አንድ ቀን ዳዊትን አሁንም እያሳደደው ሲቃረብ ለሳኦል ወሬ ደረሰለት። ፍልስጤማውያን አገሩን ወረውታል ከኋላ አይደለም ታሪኩ የሚለው። እዚህ ዳዊትን ለማሳደድ የወጣው ሰው ልክ ሊይዘው ሲቀርብ ከኋላ ወሬ ያመጣና እግዚአብሔር ወደ ኋላ። እኔ አላቅም። እግዚአብሔር በተለያየ መንገድ ማምለጥ ያደርግላቸዋል። ሃሌሉያ። አሳደው ሰው ያስኩት ከሆነ ሲል ከሱ የከፋ የቤት ስራ ለጠላት የሚሰጥ የኔ ጌታ ሌላ የቤት ስራ ይሰጠውና ያስጥለናል። ለመንግስቱ ይጣበቀናል። ክብር አምጦ ለጌታ ሃሌሉያ።